የኢትዮጵያ ስልምና ጉዳዮች ጠቅላይ ምክር ቤትና መግለጫው ጅጅጋ ከተማና የሚያስገነባው የምገባ ማዕከል የሚኒስተሮች ምክር ቤትና ስምንተኛ መደበኛ ስብሰባው ሩሲያና ለአፍሪካ የሰረዘችው እዳ ባለፉት ሁለት ወራት በሺዎች የሚቆጠሩ ቤቶች ፈርሰዋል ከ 0 ዓመት በላይ የኖርንበት ነው የሚሉትን ጨምሮ በብዙ መቶ ሺዎች አውጥተን የሰራ ነው ነው ያለንን ገንዘብና ሀብት ሁሉ ያፈሰስንበት ነው የሚሉ ዜጎች አሁን ያለን ብቸኛ ድል መንገድ ላይ መውደቅ ብቻ ነው በማለት ይናገራሉ በቤቶች ፈረሳ የተፈናቀሉ አብዛኞቹ ሰዎች እዚያው ላስቲክ ወጥረው የሚኖሩትን ጨምሮ ከአካባቢው የሚባረሩትም መጠለያ አታው ከፍተኛ ችግር ላይ መሆናቸው እየታየ ነው የሸገር ከተማ ባለስልጣናት የተጎጂዎች ቅሬታን አስመልክቶ ሲናገሩ እርምጃ እየተወሰደ ያለው ከ2010 በኋላ የተሰሩት ላይ መሆኑና ለወደፊት ህጋዊ መስመርን ተከትለው የመኖሪያም ሆነ የመስሪያ ቦታ እንደሚኖር ከመግለጽ ውጭ በአሁኑ ወቅት ከፍተኛ ችግር ላይ ለወደቁ ዜጎች መፍትሄ የሚሆን ነገር አላቀረቡም እነዚህ ዜጎች ህገ ወጥ ቢሆኑ እንኳን ዜጎች ናቸውና የራሳቸው ጉዳይ ብሎ መተው አግባብ ባለመሆኑ እንደ መንግስት ቢያንስ በቡድን መጠለያ ሊያዘጋጅላቸው ይገባል ና የሚመለከተው አካል አፋጣኝ ተግባራዊ ምላሽ ሊሰጥ ይገባል እንላለን ይህ የዕለቱ የዲሉ 45 መልእክት ነው አሰላሙ አሊኩም ወራህመቱላይ ወበረካቱ ጂሉ 45 የመረጃ ሰዓት ተጀምሯል ክብራትና ክብራን ተመልካቾቻችን በዛሬው ጅሎ 45 አዳዲስና ወቅታዊ ዜናዎችን ወደ እናንተ የምናቀርብ ይሆናል ከዜናዎቹ ጋር አብረናችሁ ቆይታ የምናደርገው ኔም ስቶፋ መሐመድ ና አምድላ በጋራ በመሆን ነው ቀዳሚ ወዳደረግ ነው የሀገሩ ዜና አለፍን የረመዳን ጾም ስን ጾም በምንችለው አቅም ለተቸገሩት በመርዳት ለታረዙት በማልበስ በተለይም በድርቅ ለተጎዱ ወገኖቻችን ከምናደርገው ድጋፍ ጎን ለጎን ፈጣሪያችን አላህ እንዲታረቀንና ምህረቱን እንዲያወርድልን ቀንን በጾም ለሊቱን በሰላትና በድዋ በማሳለፍ የመጣብንን መከራ መሻገር የምንችለው ወደ ጌታችን አላህ ስንጠጋ ነው ሲል የፌዴራል መጅሊስ ጥሪውን አስተላልፏል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ ኛው የረመዳን ጾምን አስመልክቶ የእንኳን አደረሳችሁ መልእክት ማስተላልፏል መሐመድ ንጉስ አብዱ ተጨማሪ አለው ታላቁ የረመዳን ወር ቁራን የወረደበት የጀነት በሮች የሚከፈቱበት የጀሃንም በሮች የሚዘጉበት ከአንድ ሺህ ወር በላይ ዋጋ ያላት አንዲት ሌሊት ሌለተልቀድር የምትገኝበት ታላቅ ወር ነው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ1444 አመተ ሂጅራ የረመዳን ጾም የእንኳን አደረሳቸው መልእክት በዛሬ ሁለት አስተላልፏል በመልእክቱም የረመዳን ጾም ጾሙን ከምግብና ከመጠጥ መራቅ ብቻ ሳይሆን ካላስፈላጊ ድርጊቶች ራሱን በመቆጠብ ሊት ጾም እንደሚገባ አስታውቋል ከአምስቱ የእስልምና መሰረቶች ውስጥ አንዱ የሆነው የረመዳን ጾም ቆሙን ከምግብና ከመጠጥ መራቅ ብቻ ሳይሆን ካልስፈላጊ ድርጊቶች ራሳችን በመቆጠብ በማራቅ ቁርአንን በመቅራት በዝክርና አላህን በማውሳት የግዴታና የሱና ሰላቶችን በመስገድ ለራሳችንና ለቤተሰቦቻችን ለሀገራችን ዱዓ በማድረግ የረመዳን ጾም ቱርፋቶችም ተጠቃሚ እንድንሆን እንጠይቃለን ምክር ቤቱም አክሎ ረመዳን የተውበት ወርና ወደ ፈጣሪያችን የምንመለስበት ዕድል መሆኑን አውስቶ የሞቱትን ወገኖቻችን በማስታወስ ልንጾም እንደሚገባም ገልጿል ረመዳን የተውበት ወርና ወደ ፈጣሪያችን የምንመለስበት እድል ነው በርካታ ወንድሞችና እህቶች የዘንድሮ የረመዳን ወር ከእኛ ጋር ለመጾም እየተመኙ በህይወት የሌሉትን ማስታወስ ይጠበቅብናል የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በድርቅ ለተጎዱ ወገኖቻችን ፈጣን ምላሽ ከሙስሊሙ ማህበረሰብም እንደሚጠበቅበትም አስታውሷል የሾርባ ጋጋታ ሳይሆን ዘንድሮ ወንድሞቻችን ተርቦ ከቤት ንብረታቸው ወጥቶ በድርቅም ሆነ እንድሁም በጦርነት የሚበሉትና የሚጠጡት እንድሁም ከመጠላያቸው ወጥቶ ሜዳ ላይ ወርቆ ስለሚገኙ ሁላችንም አይነቱ። የድግሶች የእህሎች የምግቦች የሾርባዎች ጋገታ ስናቀርብ እነሱ መስታወስ ግድ ስለምል እባካችሁን ዘንድሮ የዕባዳ ጋገታ እንደሆነ ደራ ለማለት ወዳለሁ። ይህ ረመዳን ጾም በሄጅር አጣጠር በ29 ማክሰኞ ቀን ጨረቃ ከታየች ሮቢዝ ጾማል ነገር ግን ጨረቃ ማክሰኞ ካልታየች ረመዳን ጾም ሐሙስ እንደሚሆንም ታውቋል ህዝበ ሙስሊሙ የረመዳንን ወር በጾም በጸሎትና የተቸገሩትን በመርዳት ሊያሳልፍ እንደሚገባ የደቡብ ክልል እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀ የደቡብ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሀጂ ሙሐመድ ከሊል የረመዳን ጾም አስመልክተው በወራቤ ከተማ በሚገኘው ጊዜያዊ ጽፈት ቤታቸው መግለጫ ሰጥተዋል በመግለጫቸው እንዳሉትም የረመዳን ወር ወንጀል የሚማርበት መልካም ተግባራት በጥፍ የሚበዙበት በመሆኑ የወሩ ጸጋዎችን ለመጎናጸፍ ምእመናኑ ከወንጀል ተግባራት በመራቅ መልካም ስራዎችን ማከናወን ይገባቸዋልም ብለዋል ከጥላቻ ና ከዘረኝነት አስተሳሰቦች ተቆጥቦ በወሩ ውስጥ መልካም ስራዎችን ማብዛትና ሌሎችን መደገፍ ወቅቱ የሚጠይቀው መንፈሳዊ ተግባር መሆኑንም አስምረውበታል የሃይማኖት አባቶች የዘውትር አስተምሯቸውን ስራቸውን በማጠናከር ምእመናኑ መልካሙን መንገድ ማመላከት ይጠበቅባቸዋል ሲሉም መልእክታቸውን አስተላልፈዋል የረመዳን ጾምን በማስመልከት የእንኳን አደርሳችሁ መልእክት ያስተላለፉት የደቡብ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ኡስታዝ በበኩላቸው ረመዳን ወር ዘርፈ ብዙ ትርፋቶች እንዳሉትም ተናግረዋል ኡስታዝ ሳዲቅ አያይዞም ህዝበ ሙስሊሙ ለሀጅ ጉዞ ሲል ወደ አዲስ አበባ በመጓዝ ያባከነውን የነበረውን ጊዜ ጉልበትና ገንዘብ ለመቀነስ ወራዊ በሚገኘው የሀጅ ጉዞ ማስፈጸሚያ ጊዜያዊ ጽህፈት ቤት በኦንላይን ሲስተም ሂደቱ እንዲጠናከር መደረጉንም አስረድተዋል የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የመጀመሪያ የረመዳን ስጦታውን ማበርከት ጀምሯል። በምክር ቤቱ ምክትል ፕሬዚዳንት ሼህ ፈቱዲን ሀጂ ዘይኑ ሙቀና የተመራው ሉክ ጉጂ ደርሶ ስጦታውን አበርክቷል መሐመድ ንጉስ አብዶ የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት የመጀመሪያውን የረመዳን ስጦታ ማበርከት ጀምረዋል። በምክር ቤቱ ምክትል ፕሬዚዳንት ሸፈት ውዲን ሐጅ ዘይኑ ሙቀና የተመራው ሉክ ቡድን ጉጂ ደርሶ ስጦታውን አበርክተዋል በምዕራብ ጉጂ ዞን በጀመረው የመጀመሪያ ስጦታ የዞኑ እስልምና ጉዳዮች ምክር ቤት ሰብሳቢ ሼህ አደም ሁሴንና ምክትል ሰብሳቢው አብደላ አብደላሊ ተገኝተዋል ምዕራብ ጉጂ ላይ በተደረገው የረመዳን ስጦታ ላይ 400 ኩንታል በላይ ዱቄትና አንድ ተሳቢ ጭነት የእንስሳት መኖ መካተቱን የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ምክትል ፕሬዚዳንት ሸፈቱዲን ሀጅ ዜኑ ገልጸዋል የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በአጠቃላይ የረመዳን ስጦታ ከ 192 ሚሊዮን ብር በላይ የሚገመት የእርዳታ ቁሳቁስ ይዞ ወደ ክልሉ ያመራ ሲሆን 35 ሚሊዮን ብር የሚጠጋው ለምዕራብ ጉጂ ዞን ህዝብ ማበርከቱን ምክትል ፕሬዚዳንቱ ሸፈቱዲን ጨምረው ተናግረዋል የከተማው እስልምና ጉዳዮች ከፍተኛ ምክር ቤት ዋና ስራ አስኪያጅ አቶ ሪያድ ጀማል በበኩላቸው ከከተማው የተነሳንበት ዋነኛ ዓላማ ወደ ቦረና ቢሆንም የምዕራብ ጉጂ ወገኖቻችንም ጉዳት የሚያሳስበን በመሆኑ ይህንን እገዛ ለማድረግ ችለናል ያሉ ሲሆን ለዚህም ደስታ ይሰማናል ብለዋል የምዕራብ ጉጂ ዞን ምክትል አስተዳዳሪ ቦ ወርካታ ቴሮ ለተደረገው ገዛ አመስግነው የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በዞናችን በተፈጥሮ ድርቅና በጸጥታ ችግር ምክንያት ተፈናቅለው ለተቸገሩ ዜጎች ለመድረስ መምጣታቸው ለሌሎችም መሰል ተቋማት ምሳሌ እንደሚሆን ተናግረዋል የድጋፍ ማስረከብ ስነስርቱ በቦረና ዞን ተለተሌና ዱባልቁ ወረዳዎች የሚቀጥል ስለመሆኑ የደረሰን መረጃ ያሳያል የሚኒስትሮች ምክር ቤት በዛሬ ዕለት ባካሄደው ስምንተኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተዋይቶ ውሳኔ ማሳለፉ ታውቋል የሚኒስትሮች ምክር ቤት በዛሬ ዕለት ባካሄደው ስምንተኛ መደበኛ ስብሰባው ላይም በተለያዩ ጉዳዮች ላይ ነው ውሳኔ ማሳለፉን የጠቅላይ ሚኒስተር ጽህፈት ቤት ያስታወቀው ተጨማሪ የሚኒስትሮች ምክር ቤት በዛሬ ሁለት ባካሄደው ስምንተኛ መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይቶ ውሳኔ ማሳለፉን የጠቅላይ ሚኒስቴር ጽፈት ቤት አስታውቋል ምክር ቤቱ በቅድሜ የተወያየው በመንግስት ባለቤትነት የተያዙ የመንግስት ልማት ድርጅቶች ረቂቅ አዋጅ ላይ ሲሆን የቀረበው ረቂቅ አዋጅም የመንግስት የልማት ድርጅቶች የኮርፖሬት አስተዳደር ስርዓት ግልጽነትና ተጠያቂነትን የሚያረጋግጥ እንዲሆን የኮርፖሬት ፋይናንስ አስተዳደር የአስተዳደር ስራታቸውን በማዘመን ተወዳዳሪነታቸውና ውጤታማነታቸውን ማጠናከር የሚገባ በመሆኑ ትርፋማነታቸው ማነታቸው በማይጎዳ መልኩ የማህበራዊ አገልግሎት ግዴታቸውን በውጤታማነት መወጣት እንዲችሉ የልማት ድርጅቶች ያለባቸው የዳጫና ማሻሻል የሚያስችል በመሆኑ በአጠቃላይ በሀገር ኢኮኖሚ እድገት ላይ የጎላ አስተዋጽኦ እንዲያበረክቱ የሚያስችል ረቂቅ አዋጅ ተዘጋጅቶ ለምክር ቤቱ ቀርቧል ምክር ቤቱም በረቂቅ አዋጁ ላይ ከተወያየ በኋላ ግባቶችን በማከል እንዲጸድቅ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል በመቀጠል ምክር ቤቱ የተወያየው ኢትዮጵያ ከሉዘምበርግ መንግስት እንዲሁም ከስዊዝ ኮንፌዴሬሽን ጋር ተደራራቢ ግብርን ለማስቀረትና የታክስ ማጭበርበርን ለመከላከል ያደረገቻቸውን ስምነቶችን ለማጽደቅ በቅርቡ ረቂቅ አዋጆች ላይ ነው ኢትዮጵያ ከሁለቱ መንግስታት ጋር ተደራራቢ ግብርን ለማስቀረትና የታክስ ማጭበርበርን ለመከላከል ያደረገቻቸው ስምምነቶች የሁለቱ ሀገራት ባለሀብቶች ሀብታቸውን በሀገራችን ኢንቨስት እንዲያደርጉ በማበረታታት ረገድ ከፍተኛ አስተዋጽኦ ያለው ከመሆኑም በላይ ባለሀብቶቹ ለአንድ ገቢ ከአንድ ጊዜ በላይ ግብር እንዳይከፍሉ የሚያደርግ በመሆኑ ስምምነቶቹን ለማጽደቅ ረቂቅ አዋጆች ተዘጋጅተው ለሚኒስትሮች ምክር ቤት ቀርበው ምክር ቤቱም በረቂቅ አዋጆቹ ላይ ከተወያየ በኋላ ግብአቶቹን በማከል እንዲጸድቁ ወደ ህዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል በመጨረሻም ምክር ቤቱ የተወያየው የኢትዮጵያ ምድር ባቡር ኮርፖሬሽን ማቋቋሚያ ደንብ ለማሻሻል በቀረበ ረቂቅ ደንብ ላይ ነው የኮርፖሬሽኑ የተፈቀደና የተከፈለ ካፒታል በማሻሻል የተቋቋመበትን ዓላማና ተልኮ ለማሳካት እንዲችል በተለይም በግንባታ ላይ ያሉ የባቡር መሠረተ ልማቶች እንዲጠናቀቁ የተጠናቀቁትም ወደ ስራ እንዲገቡ በቀጣይ ለሚገነቡ የባቡር መሠረተ ልማቶች የተሻለ አቅም እንዲኖረው የተፈቀደ ካፒታሉ ወደ ብር 22 ቢሊየን ከፍ እንድል በጥሬ ገንዘብና በአይነት የተከፈለ ካፒታሉ ደግሞ በብር 120 ቢሊየን እንዲሆን ሲሆን ረቂቅ ደንብ ተዘጋጅቶ ቀርቧል ምክር ቤቱም በረቂቅ ደንቡ ላይ ተወያይቶ ግባቶችን በማከል በነጋሪት ጋዜጣ ታትሞ ከወጣበት ቀን ጀምሮ በስራ ላይ እንዲውል በሙሉ ድምፅም ወስኗል ውድ ተመልካቾቻችን ዲሎ 45 የመረጃ ሰዓታችንን ነው እየተከታተላቸው የምትገኙት መረጃዎቻችን አሁንም እንደቀጠሉ ናቸው በጅጅጋ ከተማ የመጀመሪያው የተስፋ ብርሃን ምገባ ማዕከል ግንባታ ስራ ጀመረ ለግንባታ ማስጀመሪያ መርሃ ግብሩ ላይ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነቻቤ ና የሱማሌ ክልል አመራሮች ተገኝተውበታል መሐመድ ኑራሌ በጅግጅጋ ከተማ የመጀመሪያው የተስፋ ብርሃን የምገባ ማዕከል ግንባታ ስራ በዛሬ ውለት መጀመሩ ተገልጿል በግንባታ ማስጀመሪያ መርሃ ግብሩ ላይ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አበቤን ጨምሮ የሶማሌ ክልል አመራሮችም ሌሎችም ጥሪ የተደረገላቸው እንግዶች መገኘታቸው ታውቋል የአዲስ አበባ ከንቲባ ወይዘሮ አዳነች አበቤ በአዲስ አበባ ድሃውን ማህበረሰብ ተጠቃሚ እያደረገ ያለውን ስኬታማ ተኮር ተግባራት በእህት ከተማችንና የምስራቋ ጮራ ጅግጅጋ ከተማ የመጀመሪያውን የተስፋ ብርሃን የምገባ ማዕከል ግንባታ ስራ ዛሬ አስጀምረናል ሲሉም ተናግረዋል የብልጽግናችን ማህበራዊ ፍትህ ፕሮግራም በተጨባጭ ህዝባችንን እየጠቀመ የነበረውን ትስስራችንን እያጠናከረ ነው ሲሉም በማህበራዊ ትስስር ገጻቸው ላይ አስፍረዋል የምገባ ማዕከሉ በአዲስ አበባ ከተማ አስተዳደር በሚድሮክ ኢንቨስትመንት ግሩፕ ትብብር የሚገነባ መሆኑም ተመላክቷል ተመልካቾቻችን ወደ ሌላኛው የሀገሩ ዜና ስናልፍ የአፍሪካ ህብረት መንግስትንና በኦሮሚያ ክልል የሚንቀሳቀሰውን ታጣቂ ቡድን እንዲያደራድር የፓርላማ አባላት ጠየቁ ህብረቱ በክልሉ ለአራት ዓመታት የበርካቶችን ህይወት የቀጠፈውን ውጊያ አቅልሎ ማየቱ እንዳሳዘናቸውም የፓርቲው አባላት ገልጸዋል ፈት ያኗር ተጨማሪ አላት የትወካዮች ምክር ቤት አባላቱ ጥያቄውን ያቀረቡት በኦሮሚያ ክልል ያለውን ሁኔታ አስመልክቶ ትላንት መጋቢት 11 2015 ለአፍሪካ ህብረት በጻፉ ደብዳቤ ነው በትግራይ የተፈጠረው ሰላም በኦሮሚያ እንዲደገም እንፈልጋለን ስለዚህ የአፍሪካ ህብረት ጣልቃ ገብቶ እንዲያደራድር ና ህዝባችን በሰላም እንዲኖር እንጠይቃለን ይላል በእንግሊዝኛ ቋንቋ የተጻፈው ይህው ደብዳቤ በኦሮሚያ ክልል ለሚንቀሳቀሰው የታጠቀ ኃይል ከክልሉ መንግስት በኩል በቅርቡ የእርቅ ጥሪ መቅረቡን አስታውሷል የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ በክልሉ የሚንቀሳቀሱ ታጣቂዎች ወደ እርቅ እንዲመጡ ጥሪ ያቀረቡት ከአንድ ወር በፊት የካቲት 1215 በተካሄደው የጨፌ ኦሮሚያ ጉባኤ ላይ ነበር አቶ መልስ ሉ ምክር ቤት ስብሰባ ላይ ባሰሙት በዚሁ ንግግር በክልላችን የሚንቀሳቀሱ እንደ ኦነግ ሸን ያሉ የታጠቁ ሀይሎች ወደ እርቅ እንዲመጡ በህዝባችን ስም ጠይቃለው ብለው ነበር ራሱን የኦሮሞ ነጻነት ጦር የሚለው ታጣቂ ቡድን የርዕሰ መስተዳደሩን ጥሪ ቢቀበለውም ጥያቄውን ግልጽነት የጎደለው ሲሉ ተችተውታል ታጣቂ ቡድኑ ጥሪው በቀረበበት ዕለት ባወጣው መግለጫ ከኦሮሞ ነጻነት ሰራዊት ጋር በሚደረገው የሰላም ንግግር የኦሮሚያ ክልል የሂደቱ አካል መሆን እንዳለበት እንደሚገነዘብ ጠቅሷል ሆኖም የሰላም ሂደቱ መመራት ያለበት ፌዴራል መንግስት መሆኑን በወቅቱ አስታውቆ ነበር የኦሮሞ ነጻነት ሰራዊት ለዚህ በምክንያትነት ያነሳው ታጣቂ ቡድኑን በአሸባሪነት የፈረጀው የፌዴራል ፓርላማ መሆኑን ነው በዚሁ የታጣቂ ቡድኑ መግለጫ የተጠቀሰው ሌላው አበይት ጉዳይ ከፌዴራል መንግስት ጋር የሚደረገውን እርቅ ገለልተኛ የሆኑ ሶስተኛ ወገኖች ሊታዘቡት ይገባል የሚለው ነው ቡድኑ በሰላም ንግግሩ ላይ አለም አቀፍ አካላት እንዲሳተፉ የሚሻው በእርቅ ወቅት የተደረሱ ስምምነቶችን የተፈጻሚነት ዋስትና መስጠት የሚችሉ እነርሱ ብቻ ናቸው የሚል አቋም ስላ ለው መሆኑን በመግለጫው አስታውቋል ከኦሮሚያ ክልል የተመረጡ የህዝብ ተወካዮች ምክር ቤት አባላት በበኩላቸው የአፍሪካ ህብረት መንግስትንና ታጠቂ ቡድኑን የማሸማገል ሚና እንዲወጣ እንደሚፈልጉ ገልጸዋል በፓርላማው የኦሮሚያ ክልል ተመራጮች አስተባባሪ አቶ ብዛ እየደገፉ በሁለቱም ወገኖች በኩል ኮሚቴ ተዋቅሮ በአዲስ አበባ ከተማ ይሁን በሌላ ቦታ ውይይት እንዲደረግ የፓርላማ አባላቱ ፍላጎት እንዳላቸው ገልጸዋል አፍሪካ ህብረት ይህን እንዲያወያዩን ይጠየቅ ነው ሲሉም በደብዳቤያቸው ያቀረቡትን ጥሪ አስረድተዋል የፓርላማ አባላቱ በአፍሪካ ህብረት ዋና መስሪያ ቤት በአካል ተገኝተው ያስገቡት ይኸው ደብዳቤ በህብረቱ ላይ የተዘነዘረው ወቀሳንም አካቷል በአፍሪካ ህብረት መሪነት ለሰሜን ኢትዮጵያ ጦርነት እልባት መገኘቱ እንዳስደስታቸው የገለጹት የፓርላማ ተመራጮቹ በኦሮሚያ ክልል ላለው የጸጥታ ችግር ተመሳሳይ ጥረት ሊደረግ ይገባ እንደነበር አመልክተዋል በኦሮሚያ ክልል ከአራት አመታት በላይ የፈጀውን ውጊያ የአፍሪካ ህብረት አቅሎ በመመልከቱ በጣም አዝነናል ሲሉም የፓርላማ አባላቱ በደብዳቤያቸው አስፍረዋል ከኦሮሚያ ክልል የተመረጡ የፓርላማ ባላት በኦሮሚያ ክልል ያለው የጸጥታ ችግር በሰላማዊ መንገድ መፈታት አለበት የሚል አቋሟቸውን ሲያሳውቁ የአሁኑ የመጀመሪያቸው አይደለም የፓርላማ አባላቱ ከሶስት ወራት ገደማ በፊት ባቀረቡት ምክር ሀሳብ ለክልሉ የጸጥታ ችግር መፍትሄ ለማምጣት የሰላም ስምምነት መደረግ አለበት የሚል ምክር ሀሳብ አቅርበው ነበር ይህንኑ ምክር ሀሳባቸውን የጠቅላይ ሚኒስትር ጽህፈት ቤት የኦሮሚያ ክልል መንግስትን ጨምሮ ለስድስት አካላት በጻፉት ደብዳቤ በወቅቱ አስታውቀዋል የተወካዮች ምክር ቤት አባላቱ ለሶስት አካላት ተጨማሪ ደብዳቤም ጽፈዋል ለጠቅላይ ሚኒስትር ጽፈት ቤት ለብልጽግና ፓርቲ ጽፈት ቤትና ለህዝብ ተወካዮች ምክር ቤት የተጻፈው ይኸው ደብዳቤ በፌዴራል መንግስትና በኦሮሚያ ክልል በሚንቀሳቀሰው ታጣቂ ቡድን ሊካሄድ የታሰበው እርቅ ተግባራዊ እንዲደረግ የሚጠይቅ መሆኑን የፓርላማ ተመራጮች አስተባባሪ ተናግረዋል የህዝብ ተወካዮች ምክር ቤት ካሉት 547 መቀመጫዎች 178 ያህሉ የተመደበው ከኦሮሚያ ክልል ለሚመረጡ ተወካዮች ነው አሁን በፓርላማ የሚገኙት 17 የኦሮሚያ ክልል ተወካዮች ክልሎች በ2013 ቱ ምርጫ ከተካሄደባቸው 17 የምርጫ ክልሎች የተመረጡ ናቸው ከእነዚህ ተመራጮች ውስጥ ከሶስት ተወካዮች በስተቀር 167 ያህሉ ብልጽግና ፓርቲን ወክለው ወደ ፓርላሜ የገቡ ናቸው ከገዢው ፓርቲ ውጭ የሆኑ ሶስት ተመራጮች በግል ተወዳድረው የተወካዮች ምክር ቤት አባል የሆኑ ናቸው ከእነዚህ ተወካዮች ውስጥ ዶክተር ዲማ ነገው እና ኡስታዝ ካሚል ሸምሶ የተመረጡት ከኢሉ አባቡር ዞን ነው የምስራቅ ሀረርጌ ዞንን በመወከል በግል ተወዳድረው ፓርላማን የተቀላቀሉት አቶ ጋላሳ ዲልቦ ባለፈው አመት መጋቢት ወር ህይወታቸው ማለፉ ይታወሳል ውድ ተመልካቾቻችን መጨረሻ ወዳደረግ ነው የሀገር ውስጥ መረጃችን ስንሻገር የኢትዮጵያ መንግስት በአሜሪካ ውጭ ጉዳይ መስሪያ ቤት የቀረበውን የሰብዊ መብት ጥሰት በፈጹም እንደማይቀበል የውጭ ጉዳይ ሚኒስተር ገለጸ የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ አንድ ወገን ብቻ በመወንጀል መሆኑን ውጭ ጉዳይ ሚኒስተር ገልጿል መሐመድ አሌ የአሜሪካ የውጭ ጉዳይ መስሪያ ቤት በሰሜን ኢትዮጵያ በተፈጠረው ጦርነት ከፍተኛ የሰብአዊ መብት ጥሰት ተከስቷል ሲል የደረሰበትን ድምዳሜ የኢትዮጵያ መንግስት በፍጹም እንደማይቀበለው የውጭ ጉዳይ ሚኒስተር አስታወቀ የኤፌድሪ የውጭ ጉዳይ ሚኒስተር ዛሬ ባወጣው መግለጫ የአሜሪካ ውጭ ጉዳይ መስሪያ ቤት ጉዳዩን በተመለከተ ያወጣው መግለጫ የኢትዮጵያ የሰብአዊ መብት ኮሚሽን ና የተመድ የሰብአዊ መብት ኮሚሽን በጋራ ካደረጉት ምርመራ አንጻር ሲታይም ምንም አይነት አዲስ ግኝት ያልተካተተበት ነው ብለዋል በመሆኑም የኢትዮጵያ መንግስት ሚኒስተር መስሪያ ቤቱ ያቀረበበትን ባዶ ውግዘት በፍጹም እንደማይቀበለውም በሰጠው መግለጫ ገልጿል የአሜሪካ የውጭ ጉዳይ መስሪያ ቤት ያወጣው መግለጫ አንድን ወገን ብቻ ብቻ መወንጀል ላይ ያነጣጠረ መሆኑን ሚኒስተሩ በመግለጫው ጠቁሟል ውድ ተመልካቾቻችን ከሀገር ውስጥ የመራረጥንላችሁ መረጃዎች የተከታተሏቻቸውን ይመስሉ ነበር ካፍታ በኋላ ስንመለስ ከውጭና ከቢዝነስ ወደ ያዝንላችሁ መረጃዎች እናልፋለን አብሯችሁን ቆዩ